ራይ ያቆቦ ራይ አላማጣ ጉራባች አካባቢዎች ላይ አዲስ ከባድ ውጊያ መጀመሩ ታወቀ። ይህንን አዲስ ጦርነት ማን እንዳስጀመረው የተረጋገጠ መረጃ ባይኖርም በአሁኑ ሰዓት ዋጃ፣ ምርዋና ስሚዛ ጊዮርጊስ የሚባሉ አካባቢዎች ላይ ከባድ ውጊያ መጀመሩ ነው የተሰማው። የህወሓት ታጣቂዎች ወጣ ገባ በሚሉባቸው እንደ ጀመዶ ማርያም፣ ወትወት፣ ጃሮታ፣ ጎቱ መንደር፣ ባንዲራ፣ አገዳ ቀበሌና ጉብና በሚባሉ የራያ ቆቦ ቀበሌዎች ባለው የህወሓት ኃይል ላይ የከባድ መሳሪያ ድብደባ መፈጸሙንም ሰምተናል። ከራያ ቆቦ አላማጣ፣ ከሽሬ እስከ አዲሃሮ እና ከደደቢት እስከ አዲያቦ፣ አዲግራት፣ አድርቃይ፣ ወልቃይትና በሱዳን ትይዩ ባሉ አካባቢዎች እየተካሄደ ስላለው ውጊያ ሰፋ ያለ መረጃ በዛሬው ጥንቅራችን አጭቀናል። ኢትዮጵያ በሉዓላዊነቴ ላይ ደባ እየፈጸመች ነው ስትል አየርላንድን አስጠነቀቀች። አርፈሽ ተቀመጪ፣ በውስጥ ጉዳይ ጣልቃ መግባትሽን አቁሚ ስትል ፍርጥም ብላ አውሮፓዊቷን ሀገር አየርላንድን አስጠንቅቃለች። መርማሪ ቡድኑ በትራምፕ ላይ መጥሪያ እንዲቆረጥባቸው ወሰነ። ለፈጸመው ተግባር ምላሽ እንዲሰጥ ግድ ይላል ብለዋል የሚሲሲፒው ዲሞክራት ወኪልና የመርማሪው ሸንጎ ሊቀመንበር የሆኑት ቤኒ ቶምሰን። ትራምፕ መጥሪያውን ችላ ካሉ ክስና እስርም ይጠብቃቸዋል ተብሏል። ሰላም ጤና ይስጥልን። ይህ ኢትዮጵያን ኢንሳይደር የመረጃ ሰዓት ነው። በዛሬው ዕለት በሀገር አቀፍና ዓለም አቀፍ ደረጃ የተከሰቱ አበይት ጉዳዮች ተለይተው ተይዘዋል። የእነዚህን ሰሞነኛ ክስተቶች መረጃና ትንታኔ የያዘ ጥንክራችን እንዲከታተሉ በአክብሮት እንጋብዛለን። እነሆ ኢትዮጵያን ኢንሳይደር ሀገረኛና ዓለም አቀፍ መረጃ ተጀመረ። ራያ ቆቦና ራያ አላማጣ አጎራባች አካባቢዎች ላይ አዲስ ውጊያ መጀመሩ ታወቀ። ይህንን አዲስ ጦርነት ማን እንዳስጀመረው የተረጋገጠ መረጃ ባይኖርም በአሁኑ ሰዓት ዋጃ፣ ምርዋና ስሚዛ ጊዮርጊስ የሚባሉ አካባቢዎች ላይ ከባድ ውጊያ መጀመሩ ነው የተሰማው። በዚህም በእነዚህ አካባቢዎች የነበረው የህወሓት ተዋጊ ኃይልም አዲስ በተከፈተ ውጊያ ምክንያት አፈግፍጎ ፍላ ተብሎ ወደሚጠራ የኮረማ አቅጣጫ መፈርጠጡ ተረጋግጧል። ዋጃ ከተማ ወደ ጥሙጋ ተክለ ሃይማኖት መስመር ከፍተኛ እንቅስቃሴ መኖሩ የታወቀ ሲሆን ዋጃም ከሞላ ጎደል ነፃ እየወጣች መሆኑ ታውቋል። በተለይ ዋጃ በታችኛው በኩል ከቆቦ መስመር ስንሄድ መጀመሪያ ያለው የከተማው ክፍል ነፃ እየወጣ ሲሆን፣ ወደ ጥሙጋ ተክለ ሃይማኖት አካባቢ ተራራማ ቦታዎች ላይ ተጠምደው የነበሩ የህወሓት ከባባድ መሳሪያዎችም በወገን ኃይል ተመተው ከጥቅም ውጭ መሆናቸውን ሰምተናል። የህወሓት ታጣቂዎች ወጣ ገባ በሚሉባቸው እንደ ጀመዶ ማርያም፣ ወትወት፣ ጃሮታ፣ ጎቱ መንደር፣ ባንዲራ፣ አገዳ ቀበሌና ጉብና በሚባሉ የራያ ቆቦ ቀበሌዎች ባለው የህወሓት ኃይል ላይ የከባድ መሳሪያ ድብደባ መፈጸሙን ሰምተናል። በዚህም በአካባቢዎቹ የነበሩት የህወሓት ታጣቂዎች ቦታቸውን ለቀው ማፈግፈጋቸውን ሰምተናል። በዚህ አካባቢ የተወሰደ ባለው እርምጃ ወያኔ አሰልፎት የነበረው አርሚ 24 የሚባለው የጦር ክፍል ተዋጊዎች ከፍተኛ ኪሳራ በማስተናገዳቸው ድንጋጤ ውስጥ ገብተው ወደ ተለያዩ አቅጣጫዎች ማለትም ወደ መርዋና አላማጣ አቅጣጫ መበታተናቸው ነው የተነገረው። በዚህም ከአላማጣና ኮረም ሰው እየያዙ ወደ ማይጨው እስር ቤት እየወሰዱ ሲሆን፣ የወገን ኃይል ወደ አላማጣ ወይም ኮረም ቢገባ ከመንግስት ጋር ያብራሉ ብሎ የጠረጠሯቸውን ሰዎች ነው ወደ ማይጨው እስር ቤት እየወሰዱ እያሰሩ ያለው ተብሏል። ከሰሞኑ የራያው ፍላ የራያ አላማጣ ተወላጆች በተለይ ኮረምና አላማጣ ከተማ ላይ በርካታ ሸዎች ታፍነው ወደ ሌሎች ጦርነት ወደሚካሄድባቸው አካባቢዎች እንደተወሰዱ መዘገባችን ይታወሳል። ከዚህ አፈሳ የቀሩትን ነው ወደ ማይጨው እስር ቤት እየወሰዱ ያሉት። አላማጣ ከተማ ውስጥ ይኖሩ የነበሩ የህወሓት ደጋፊዎች ሌሊቱን በመኪና ተጭነው ወደ ትግራይ የተወሰዱ መሆኑንም ሰምተናል። የዛ አካባቢ ማህበረሰብ ላይ ያላቸው እምነት መሟጠጡና እያደረሱበት ያለው ግፍ ከፍተኛ መሆኑ በአካባቢው ይኖሩ የነበሩ የትግራይ ተወላጆችን ወደ ትግራይ ለማጓጓዝ እንዲወስኑ እንዳደረጋቸውም ሰምተናል። በህወሓት ፍዳውን የበላው የቆቦ ማህበረሰብ ደግሞ ወያኔ ተመልሶ መጥቶ የከዚህ ቀደሙን አይነት ሰቆቃ እንዳይፈጽም ከአሁኑ የቆቦ ፋኖና
የቆቦ ወጣቶች ተደራጅተው ከወገን ኃይል ጋር ቅንጅት በመፍጠር ስምሪት ወስደው በተጠንቀቅ ላይ እንደሚገኙም ሰምተናል። ሌላው በአሁኑ ሰዓት ሽሬና አዲግራት ከተማ ዙሪያዎች ከባድ ጦርነት እየተካሄደ ሲሆን፣ ሽሬ አዲሃሮ ወደ አክሱም መስመር ባሉ አቅጣጫዎች ጥሩ የወገን ኃይል እንቅስቃሴ እንዳለም ሰምተናል። በአንጻሩ ከሽሬ ከተማ ወጣ ብሎ እስከ 7 ኪሎ ሜትር መንገዱ ከወሰደን በኋላ አንዱ ወደ ሊማሊሞ ጎንደር አቅጣጫ፣ አንዱ ደግሞ ወደ ወልቃይት አቅጣጫ ያወጣናል። እንዲሁ በዚሁ መስመሮችም ጥሩ የሚባል የወገን ኃይል ጦር እንቅስቃሴ መኖሩን ሰምተናል። ከሽሬ አዲሃሮ እና ከደደቢት እስከ አዲያቦ ባሉ ቦታዎች ያለው የህወሓት ወታደራዊ ቁመና ሲታይ ደካማና የተበታተነ ኃይል ነው ያለው ተብሏል። ለዚህ ማሳያው ከዚህ ቀደም ይጠቀሙት የነበረውን የሰው ማዕበል የውጊያ ታክቲክ ትተው አልፎ አልፎ የሽምቅ ውጊያ ብቻ እያካሄዱ መሆኑ ነው። ይህም ከፍተኛ የሆነ የሰው ኃይል መዳከም ነው ተብሏል። ሌላው አድርቃይን በሚመለከት መስከረም 3 አካባቢውን ለቀው የነበሩት የህወሓት ተዋጊዎች ከሳምንት በኋላ ተመልሰው አድርቃይን ሲቆጣጠሩ በቀል በሚመስል መልኩ በነዋሪው ላይ ያደረሱት ያለው ማህበራዊ ሰቆቃ አሰቃቂ ነው ተብሏል። በአንዳንድ ቀበሌዎች የደረሰ አዝመራንና የቁም እንስሳቶችን አንድም ሳያስቀሩ ያጠፏቸው ሲሆን መሳሪያ ያሏቸው የሚሏቸውን ሰዎችም ረሽነዋል። የወገን ኃይልም ያጸፋ መልስ መስጠት መጀመሩን ሰምተናል። በዚህም ቡያና ወደ ማርያም ተብሎ የሚጠሩ አካባቢዎች ላይ ሰፍሮ የነበረው የህወሓት ተዋጊ በከባድ መሳሪያ ተመቶ ከፍተኛ ጉዳት ማስተናገዱን ሰምተናል። ከማይዳ ጉሲት ወደ አርማደጋ ዋልድባ፣ እንዲሁም ከደብረ አባይ ወደ ዋልድባ አቅጣጫ የነበረው የህወሓት ታጣቂዎች እንቅስቃሴ በወል ይታወቃል። በእነዚህ መስመሮችም አስፈላጊው የወገን ኃይል ስምሪ ተደርጓል ተብሏል። ከዚህ ጋር በተያያዘ ከሰሞኑ ከአድርቃይ ቆላማ አካባቢዎች ማይጠምሪን ይዞ ወደ እንዳባ ጉና መስመር አዳዲስ ታጣቂዎችን ከተለያዩ አቅጣጫ እያመጡ ወደ እነዚህ አካባቢዎች እያሰፈሩ መሆኑን ሰምተናል። ሽንፈትን በየአቅጣጫው እያስተናገደ ያለው ወያኔ እነዚህን አካባቢዎች እንደ ወታደራዊ ካምፕና መሸሸጊያ በመጠቀም የሽምቅ ውጊያዎችን ለማካሄድ እየተዘጋጀ እንደሆነም ነው የተነገረው። በሱዳን በኩል ደግሞ ከቲያ አካባቢ የተመቱትን ተዋጊዎችን ወደ ሸረሪማና ሐምዳይት እየወሰዱ መሆኑን ዘግበን ነበር። ሐምዳይት ውስጥ እንደሚታወቁ የስደተኞች ጣቢያ ያለ ሲሆን ወያኔም ይህንን የስደተኞች መጠለያ ጣቢያ ላይ ነው ተዋጊዎቹን ያሰፈረበት ተብሏል። ሌላው ከዚህ ጋር ተያይዞ የተነሳው የምርት መሰብሰቢያ ወቅት ከመሆኑ ጋር ተያይዞ ወደ ወልቃይት ከፍተኛ ቁጥር ያለው የቀን ሰራተኛ እየተንቀሳቀሰ መሆኑ ይታወቃል። በመላ ሀገሪቱ ያሉ የህወሓት ደጋፊዎችም ሐሰተኛ መታወቂያ ሰርተው የቀን ሰራተኛ መስለው ተቀላቅለው ሊገቡ እንቅስቃሴ እያደረጉ መሆኑ ታውቋል። በመሆኑም መንግስት ከወዲሁ አስፈላጊውን ጥንቃቄ እንዲያደርግም ጥሪ ቀርቧል። ኢትዮጵያ በሉዓላዊነት ላይ ደባ እየፈጸመች ነው ስትል አየርላንድን አስጠነቀቀች። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንዱ አቻቸው በጻፉት ደብዳቤ አውሮፓዊቷ ሀገር በኢትዮጵያ ላይ ያልተጠበቀ ደባ እየፈጸመች ነው ሲሉ ከሰዋል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘም አየርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው በማለት ሀገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊቷ እንድትታቀብ ደብዳቤው ጠይቋል። አየርላንድ የሰሜን ኢትዮጵያን የእርስ በርስ ጦርነት በተመለከተ በተባበሩት መንግስታት የጸጥታው ምክር ቤት ውይይት እንዲደረግ በተደጋጋሚ ለምክር ቤቱ ጥያቄ ከሚያቀርቡት ሀገራት መካከል ግንባር ቀደም ናት። ኢትዮጵያ ላለፉት 2 ዓመታት በአየርላንድ ላይ ቅሬታዋን ማቅረቧን የገለጹት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ሰሚ በማጣቷ ኢትዮጵያ በዚህ ሳምንት ለአየርላንድ መንግስት ይፋዊ ማስጠንቀቂያ ጽፋለች ሲሉ በትዊተር ገጻቸው ላይ አስፍረዋል። ኢትዮጵያ ደብዳቤውን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አማካይነት የተጻፈች ሲሆን የተላከውም ለአየርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይመን ኮቪኒ መሆኑም ተገልጿል። አሁን የተጻፈው ደብዳቤ አየርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃት እንድትታቀብ ከዚህ ቀደም ኢትዮጵያ ያቀረበችውን ጥሪ ችላ እንዳለችው ገልጿል። ከዚህም በተጨማሪ አየርላንድ በኢትዮጵያና በአውሮፓ ሕብረት መካከል ያለውን ግንኙነት መሻሻል ላይ እክል ፈጥራለች በማለት በውጭ ጉዳይ ሚኒስትሩ የተጻፈው ደብዳቤም ከሷል።
የኢትዮጵያ መንግስት እንዳለው አየርላንድ የጸጥታው ምክር ቤትንና የአውሮፓ ህብረትን በመጠቀም እየፈጸመች ከምትገኘው የኢትዮጵያን ሉዓላዊነት ከሚነካ ድርጊቷ እንድትታቀብ ጠይቋል። በኢትዮጵያ መንግስት በኩል ስለተጻፈው የማስጠንቀቂያ ደብዳቤና የቀረቡት ክሶችን በተመለከተ አየርላንድ እስካሁን ያለችው ነገር የለም። አየርላንድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ስትሆን በሰሜን ኢትዮጵያው ጦርነት ከተቀሰቀሰ በኋላ ጉዳዩን በሚመለከት በምክር ቤቱ ስብሰባ እንዲካሄድ ከሚጠይቁት ሀገራት መካከል አንዷ ናት። ከአየርላንድ ጋር በተያያዘ የኢትዮጵያ መንግስት ጠንካራ ይፋዊ እርምጃ ሲወስድ ይህ የመጀመሪያው አይደለም። ባለፈው ዓመት ዳር ወር ላይ አዲስ አበባ በሚገኙ የሀገሪቱ ዲፕሎማቶች ላይ መንግስት እርምጃ መውሰዱ ይታወሳል። በወቅቱም የኢትዮጵያ ውጭ ጉዳይ ሚኒስትር አዲስ አበባ የነበሩ 4 የአየርላንድ ዲፕሎማቶችን በኢትዮጵያ ተቀባይነት እንደሌላቸውና በአንድ ሳምንት ጊዜ ውስጥ ሀገሪቱን ለቀው እንዲወጡ ውሳኔ ማስተላለፉ ይፋ አድርጎ ነበር። በወቅቱ ውሳኔውን በተመለከተ የአየርላንድ የውጭ ጉዳይ ሚኒስትር ለኢትዮጵያ እርምጃ ምክንያት በሀገሪቱ እየተካሄደ ካለው ጦርነትና ከሰብአዊ ቀውስ አንጻር በተባበሩት መንግስታት የጸጥታው ምክር ቤት እና በዓለም አቀፍ መድረኮች አየርላንድ በያዘችው አቋም ነው ብሏል። የውጭ ጉዳይ ሚኒስትሩ ሳይመን ኮቪኒ በኢትዮጵያ እርምጃ ማዘናቸውን አመልክተው የጸጥታው ምክር ቤትን ጨምሮ አየርላንድ የምታራምደው አቋም ከአውሮፓ ህብረት ጋር የተጣጣመ ነው ብለው ነበር። ኢትዮጵያ በሰሜን የሀገሪቱ ክፍል እየተካሄደ ካለው ጦርነት ጋር በተያያዘ አንዳንድ የአውሮፓ ሀገራት ተገቢ ያልሆነ ጫናና ጣልቃ ገብነት እያንጸባረቁ ነው ስትል በተደጋጋሚ ስትወቅስ ቆይታለች። መርማሪ ቡድኑ በትራምፕ ላይ መጥሪያ እንዲቆረጥባቸው ወሰነ። ባለፈው ዓመት የአሜሪካን ምርጫን ተከትሎ የተነሳውን ነውጥ ለመመርመር በሕግ መወሰኛ ምክር ቤት አባላት የተዋቀረውና 9 አባላት ያሉት መርማሪው ኮሚሽን ትላንት ምሽት ምርመራውን አጠናቋል። በዚህ የመጨረሻ ነው በተባለው የምርመራ ውጤት የመርማሪው ኮሚሽኑ አባላት በትራምፕ ላይ መጥሪያ እንዲቆረጥባቸውና ስለሆነው ነገር ሁሉ ቃል እንዲሰጡ በሙሉ ድምፅ ወስነዋል። ለፈጸመው ተግባር ምላሽ እንዲሰጥ ግድ ይላል ብለዋል የሚሲሲፒው ዲሞክራት ወኪልና የመርማሪው ሸንጎው ሊቀመንበር የሆኑት ቤኒ ቶምሰን። ትራምፕ መጥሪያውን ችላ ካሉም ክስና እስር ይጠብቃቸዋል ተብሏል። ይህ መርማሪ ሸንጎ የትራምፕ ነውጠኛ ደጋፊዎች ካፒታል ሂልን ሰብረው ያደረሱትን ጥፋት ሲመረምር ድፍን ዓመት አልፎታል። በዚህ ሸንጎ ከ9 አባላቱ 2 ሪፐብሊካን፣ 7 ደግሞ ዲሞክራቶች ናቸው። የመርማሪ ኮሚሽኑ አባላት ትራምፕ መጥሪያ የተቆርጦላቸው ቃላቸው እንዲሰጡ የወሰኑት ያለምንም ተቃውሞና ድምፅ ታቅቦ በሙሉ ድምፅ ነው ተብሏል። ለትራምፕ መጥሪያ በሚቀጥሉት ጥቂት ቀናት ውስጥ ተቆርጦ ይሰጣቸዋል። የዋዮሚንግ ግዛትና የሪፐብሊካን ተወካይ እንዲሁም የመርማሪው ሸንጎ ምክትል የሆኑት ሊዝ ቼኒ እንዳሉት አሜሪካውያን ለዚህ ሁሉ ጥፋት መሰረት ነው ከሚባለው ሰው ሀቁን የመስማት መብት አላቸው ብለዋል። ትላንት በኢትዮጵያ አቆጣጠር ማታ 2 ሰዓት የጀመረው የመርማሪ ቡድኑ 9ኛ ሸንጎ የመጨረሻ ምርመራ ሰነዶችና የቪዲዮ ማስረጃዎች የቀረቡበት ነበር። በርካታ አስደንጋጭ የተባሉ መረጃዎችም ለሕዝብ በቀጥታ ቴሌቪዥን እንዲታዩ ሆነዋል። በዚህ የቪዲዮ ማስረጃ በተለይ ካፒታል ሂል ውስጥ የነበሩ የሕግ መወሰኛ ምክር ቤት አባላት አፈ ጉባኤ ናንሲ ፔሎሲን ጨምሮ ከቢሮ ቢሮ ሲሯሯጡ፣ ለዶናልድ ትራምፕ የቅርብ ሰዎች ስልክ ሲደውሉና በከፍተኛ ጭንቅ ከነውጠኞቹ ለማምለጥ ሲሞክሩ የሚያሳዩ አዳዲስ ቪዲዮዎች ለህዝብ ይፋ ተደርገዋል። እንደራሴዎቹ በተለይ የጋዝ መከላከያ ጭንብል ሲለብሱና በነፍስ ውጪ ነፍስ ግቢ ሁኔታ ውስጥ ሆነው ሲንቀሳቀሱ የቪዲዮ ማስረጃዎች የቀረቡበት ነበር የትላንቱ ምስክርነት። ዶናልድ ትራምፕ ይህንን የመርማሪ ኮሚሽኑን ውሳኔ ፖለቲካዊ ብለውታል። አሜሪካውያን በዲሞክራቶች ቀሽም አመራር በተማረሩበት ወቅት የፖለቲካ ነጥብ ለማስቆጠር የተቀናበረ ነው፣ የእኔን ምስክርነት ከፈለጉ ለምን በምርመራው መጀመሪያ አልጠየቁኝም ብለዋል ዶናልድ ትራምፕ። ዶናልድ ትራምፕ በ2024 በድጋሜ ለፕሬዝዳንትነት ለመወዳደር ፍላጎት እንዳላቸውን ፍንጭ ሰጥተዋል። አንዳንድ የፖለቲካ ተንታኞች ይህ የምርመራ ቡድን ውሳኔ ከሳምንታት በኋላ የሚደረገውን ሚድተርም ምርጫ ላይ ዲሞክራቶች ሊደርስባቸው የሚችለውን ሽንፈት በመስጋት መራጮችን ለማማለል ሆን ተብሎ የተደረገ ነው ይላሉ። ይህ በህዝብ እንደራሴዎች የተቋቋሙ መርማሪ ቡድን ሙሉ የምርመራውን ውጤት ከ2 ወራት በኋላ ይፋ ያደርጋል። ለዓመት ያክል በዘለቀው ምርመራ የአሜሪካ ከፍተኛ ባለስልጣናትን፣ የደህንነት ሰዎችን፣ ሚኒስትሮችን፣ የዶናልድ ትራምፕ የቀድሞ ረዳቶችን፣ የጸጥታ አካላትን ጨምሮ ከ1000 አሜሪካውያን በላይ ምስክርነት ሰምቶ መርምሯል።
በዚህ መርማሪ ቡድን ሁለቱ ብቸኛ ሪፐብሊካን ፓርቲ አባል የሆኑት ሊዝ ቼን እና አዳም ትላንት ትራምፕ የምስክርነት ማዝዣ ተቆርጦባቸው ቃላቸውን እንዲሰጡ ድምፅ በመስጠታቸው በፓርቲያቸው ዘንድ ከፍተኛ ውግዘት ደርሶባቸዋል። በባለፈው ዓመት የትራምፕ ነውጠኛ ደጋፊዎች የካፒታል ሄልን አመስ ተከትሎ 850 አሜሪካውያን ክስ ተመስርቶባቸዋል። ጥንቅራችንን አጠቃለናል። የኢትዮጵያን ኢንሳይደር የተመረጡ ሀገረኛና ዓለም አቀፍ መረጃዎችና ትንታኔዎች እንዲደርሶት ቻናላችንን ሰብስክራይብ እንዲሁም ሸር ማድረግዎን አይዘንጉ። ቸር ይግጠመን።